የተከበራችሁ የቻናላችን ቤተሰቦች በእያላችሁበት የአለም ዳርቻ ሰላማቸው የበዛ የሆነ እያለን ቻናላችንን ላይክ ሼር እንዲሁም በማድረግ ትኩስና ወቅታዊ መረጃዎች እንዲደርሰው ያድርጉ ቻናላችን እንደሚታወቀው ሰሞንኛ ጉዳዮች ላይ ትኩረቱን አድርጉ መረጃዎችን ወደ እናንተ ያደርሳል እኛም ለዛሬ በወቅታዊ ጉዳዮች ላይ ትኩረታችንን አድርገን ወደ እናንተ ዝርዝር መረጃዎች እስከ መረጃችን ፍጻሜ ድረስ በያላችሁበት መልካም ጊዜ ተመኘው መረጃውን ወደ እናንተ ጀባ በማለቱ በኩልን የአዲሱ አለማየው ከእናንተ ጋር ቆይታ አደርጋለሁ ቀዳሚ ያደረግነው መረጃችን ደግሞ ሁለት ዓመት ሊሆነው የተቃረበው የሰሜን ኢትዮጵያን የእርስ በርስ ጦርነት ጋብ ብሎ ከቆየ በኋላም ባለፈው ሳምንት እንደ አዲስ ተቀስቅሷል ጦርነቱ ረቡ ነሐሴ 18 2014 ዓ ምህረት ንጋት ላይ እንደ አዲስ መቀስቀሱ በሀገሪቱ ከፍተኛ የደህንነት ስጋትን እንደ ጫረ ይታወቃል ጦርነቱ እንግዲህ ከገረሸ በኋላ የተከሰቱ ክስተቶች አሉ እነሱን ክስተቶችን ወደ እናንተ እንግዲህ ዘርዘር ባለ መልኩ ልናቀርብ ወደናል ለወራት ከዘለቀው ውጥረት በኋላ የሰሜን ኢትዮጵያ የእርስ በርስ ጦርነት ለሶስተኛ ዙር ዳግም መቀስቀሱ የተሰማው የትግራይ ኃይሎች በፌዴራል መንግስትና በክልል ኃይሎች ጥምር ተከፍቶ ተከፍቶብኛል ካለ በኋላ ነው የትግራይ ሰራዊት ወታደራዊ ኮማንድ ባወጣው መግለጫ ረቡ ናሀሴ 18 214 ንጋት 11 ሰዓት ላይ የፌዴራል መንግስቱ ከአማራ ኃይሎች ጋር በመ በሆነ መጠን ሰፊ ጥቃት ከፍተውብኛል ብሎም ነበር የትግራይ ኃይሎች መግለጫውን ተከትሎ የፌዴራል መንግስት ባወጣው መግለጫ ደግሞ ጦርነቱን የጀመረው ህወት ነው በማለት የትግራይ ኃይሎችን ተጠያቂ አድርገዋል ሁለቱ ኃይሎች ወደ ጦርነቱ ተመልሰው መግባታቸውን ተከትሎ ተፈላሚ ወገኖች ከግጭቱ እንዲታቀቡ የተባበሩት መንግስታት የአፍሪካ ህብረት የአውሮፓ ህብረት አሜሪካ ዩናይትድ ኪንግ ደምና ሌሎችም አገራት እንግዲህ ጥሪያቸውን አቅርበዋል ሌላኛው እንግዲህ ትኩረት ከሳቡ ጉዳዮች መካከል ከጦርነቱ መ ቀስቀስ በኋላ የብዙዎችን ቀልብ ስቦ የነበረው ጉዳይ የትግራይ ኃይሎች በመቀለ ከሚገኘው የመንግስታቱ ድርጅት ቅጥር ግቢ ነዳጅ ሰርቀዋል መባሉ ነው ምግብ ፕሮግራም ጦርነቱ በተጀመረበት ተመሳሳይ እለት ረፋድ ላይ የትግራይ ኃይሎች ከግማሽ ሚሊዮን ሊትር በላይ ነዳጅ መዝረፋቸውን ገልጾ ነበረ የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝሊን ነዳጅ በኃይል መወሰዱን አስደንጋጭና ሳፋሪ በማለት ገልጸው ነዳጅ አሁኑኑ ይመለስ ሲሉ በአጽንኦት እንግዲ ጠይቀውም ነበር የፌዴራሉ መንግስት በበኩሉ ሐሙስ 192014 በወጣው መግለጫ ዝርፊያው የጦር ወንጀል ነው ካለ በኋላ የትግራይ ኃይሎች ነዳጁን መውሰድ ያስፈለጋቸው በቆቦናም በአካባቢው ላይ ለከፈቱት ጥቃት ማስፈጸሚያ ለመዋል ነውም ብሏል ይህን ተሰርቋል የተባለው ነዳጅን በተመለከተ ህዋት ባወጣው መግለጫ ከወራት በፊት ለዓለም ምግብ ፕሮግራም ያበደርኩትን ነዳጅ መልሽ ወሰድኩ እንጂ ዘረፋ አልፈጸምኩም ማለቱም በመግለጫው አውጥቷል የትግራይ ኃይሎች በ በመግለጫቸው ዋና ዳይሬክተር ዴቪድ ቤዝሊን እና የዓለም ምግብ ፕሮግራም አጥብቀው ተችተዋል በነበረ ስምምነት መሰረት ለዓለም ምግብ ፕሮግራም ያበደርነውን ከ600 ሊትር በላይ ነዳጅ ተመላሽ እንዲሆን ነው የጠየቅ ነው ብለዋል ለትግራይ ኃይሎች የጦር መሳሪያን ሊያደርስ የነበረ ነው የተባለው የጦር አውሮፕላን ተመቶ ወድቋል መባሉ ሌላኛው አነጋጋሪ ጉዳይ ነው እንግዲህ ይህ እንደ አዲስ ካገረሸ በኋላ የነበረው ጉዳይ ነው የአገሪቱ መከላከያ ህል አንቶኖቭ 26 የተሰኘውን ሶቪየት ሰራሽ የጦር አውሮፕላን 1172014 ምሽት አራት ሰዓት በሱዳን በኩል የኢትዮጵያን አየር ክልል ጥሶ ሊገባ ሲል ተመቶ ወድቋል ተብሏል ይህ አውሮፕላን ተመቶ መውደቁን በተመለከተ ሱዳንና የትግራይ ኃይሎችን ሀሰት ነው ሲሉ አስተባብለዋል አውሮፕላኑ ለህዋት ኃይሎች የጦር መሳሪያ ሊያቀብል የነበረ እንደሆነ በአገር መከላከያ ሰራዊት ከፍተኛ መኮንን የሆኑት ሜጀር ጀነራል ተስፋ ያያሌውም ገልጸዋል ጀነራል ተስፋ አውሮፕላኑ ሌሊት አራት ሰዓት ላይ በአገሪቱ አየር ኃይል በቶ መውደቁን ከገለጹ በኋላ የአየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ ስለ ሁኔታው በአገር ውስጥ መገናኛ ብዙሀን ላይ ቀረበው ማብራሪያም ሰጥተዋል ሌላኛው ትኩረትን ከሰቡ ጉዳዮች መካከል ደግሞ የፌዴራሉ መንግስት በትግራይ መዲና መቀሌ ከተማ ናሴ 22014 የአየር ጥቃት መፈጸሙ ና የህጻናትን ጨምሮ ሰላማዊ ሰዎች ተገለዋል መባሉ ሌላኛው ትልቁ ክስተት ሆኖ ተመዝግቧል በዚህም ጥቃት ቢያንስ ሰባት ሰዎች መገደላቸውን ና ከእነዚህም መካከል ሶ ሶስቱ ህጻናት መሆናቸውን የፈረንሳይ ዜና አገልግሎት ኤኤፍፒ እና ሮይተርስ የዜና ወኪል የጤና ባለስልጣናትን ዋቢ አድርገው ዘግበውታል የተባበሩት መንግስታት የህጻናት አደን ድርጅት ዩኒሴፍ ዋና ዳይሬክተር ካትሪን ራስል በጥቃቱ በርካታ ህጻናትን ጨምሮ ሰላማዊ ሰዎች ተገልነዋል በማለት የፌዴራሉን መንግስት እርምጃ ጥብቀው ኮንነዋል ከጥቃቱ በኋላም የተቀረጹ ናቸው የተባሉ ስሜትን የሚረብሹ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ላይ በስፋት ተጋርተዋል የትግራይ የክልል ኃይሎችም የፌደራል መንግስቱም ሰላማዊ ሰዎችን ኢላማ አድርገዋል ብለው የከሰሱ ሲሆን የፌደራል መንግስቱ በበኩሉ ሰላማዊ ሰዎች ኢላማ ተደርጓል መባሉ ሀሰት ነው ሲል አስተባብሏል የመንግስት ኮሚኒኬሽን ሚኒስቴሩ ለገሰት ሁሉ ጥቃቱ ሀሰት ና የፈጠራ ድራማ ነው ካሉ በኋላ የትግራይ ባለስልጣናት የተጎዱ ሰዎችን በማስመሰል አስከራ መያዣ ቦርሶዎችን ጥለው እያሳዩ ነው ሲሉ ለሮይተርስ ተናግረዋል ሌላኛው እንግዲህ በጦርነቱ ዳግም ባገረሸበት በአማራ ክልል የሰሜን ወሎ ዞን ውስጥ የምትገኘው ቆቦ ከተማ በትግራይ ኃይሎች እጅ መግባቷን የተሰማው ቅዳሜ ናሴ 22014 2014 ላይ ነበር የቆቦ ከተማ በትግራይ ኃይሎች እጅ መውደቋን የታወቀው አገር መከላከያ ሰራዊት ከተማዋን ለቆ መውጣቱን የፌደራል መንግስት ካስታወቀ በኋላ ነው የመንግስት ኮሚኒኬሽን ጽፈት ቤት መግለጫው ህዋት የቆቦ ከተማን ከውጪ በብዙ አቅጣጫ እያጠቃ እንደሆነ ገልጾ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለዓለም የሚያስችል ሁኔታ ሁኔታ እየፈጠረ ነው ብለዋል የትግራይ ኃይሎች በበኩላቸው ከተማዋን የያዙት በጸረ ማጥቃት ዘመቻ መሆኑን አስታውቋል የትግራይ ኃይሎች ከተማዋን መቆጣጠራቸውን ተከትሎ ከፍተኛ ቁጥር ያለ ህዝብ የቆቦን ከተማ ለቆ በመውጣቱ ተገልጿል አሁን በቆቦ ዙሪያ ባሉ አካባቢዎች በመንግስትና በህወት ኃይሎች መካከል ከባድ ውጊያ እየተደረገ መሆኑን በአካባቢ የሚወጡ መረጃዎች እያጋሩ ይገኛሉ ሌላኛው መረጃችን ክቡራን የቻናላችን ቤተሰቦች የኢትዮጵያ መከላከያ ሰራዊት የአገሪቱን የአየር ክልል ጥሶ ገብቷል ያለውን የጦር አውሮፕላን መቶ መጣሉን ከገለጸ ከሳምንት በኋላ ሱዳን በካርቱም የሚገኙትን የኢትዮጵያን አምባሳደር ጠርታ አነጋግራለች ከፍተኛ የአገሪቱ ጦር ሰራዊት አዛዥ የሆኑት ሜጀር ጀነራል ተስፋ ያያሌው እንዲሁም የኢትዮጵያ አየር ሀይል አዛዥ ሌተር ጀነራል ይልማ መርዳሳ አንቶኖቭ 26 አውሮፕላን በሱዳን በኩል የአገሪቱን አየር ክልል ጥሶ ገብቷል ብለው ተከትለው ነበረ በሱዳን የኢትዮጵያ አምባሳደርም ከሱዳን ተሻግሮ ኢትዮጵያን አየር ክልልን ጥሶ የገባ አውሮፕላን ተመቶ መውደቁን በመግለጽ ናሀሰ 232014 መግለጫው መስጠታቸው መንግስታዊ የዜና ወኪል ሱና የሱዳን የውጭ ጉዳይ ሚኒስቴር ዋቢ አድርጎ ዘግቦታል ጉዳዩን በሚመለከት በአምባሳደር ይበልጣል አእምሮ መግለጫም ደስተኛ ያልሆነው የሱዳን የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ የሰጡን አስተያየት እንዲያስተባብሉ ጠይቀዋል ብለዋል ሱዳን የዜና ወኪል የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ዱላ የኢትዮጵያን አምባሳደር ለመገናኛ ብዙሀን በሰጡት መግለጫ ሀገራቸው ሱዳንን እንዳላስደሰተ ግልጽ አድርገውላቸዋል ሲል ሱና የተሰኘው የሱዳን መገናኛ ብዙሀን ኤጀንሲ ዘግቦታል የሀገሪቱ መከላከያ ኃይል አንቶኖቭ የተባለው ሶቪየት ሰራሽ የጦር አውሮፕላን ናሲ 172014 ዓ ም ምሽት አራት ሰዓት በሱዳን በኩል የኢትዮጵያ አየር ክልል ጥሶ ሲገባ ሲል ተመቶ መውደቁን መግለጹ ይታወቃል አውሮፕላኑ ለህዋት ኃይሎች የጦር መሳሪያ ሊያቀብል የነበረ እንደሆነም በአገር መከላከያ ሰራዊት ከፍተኛ መኮንን የሆኑት ሜጀር ጀነራል ተስፋ ያያሉ ገልጸዋል የኢትዮጵያ መንግስት የጦር አውሮፕላኑ ባለቤት የየትኛው አገር እንደሆነ በስም ባይጠቅሱም ህዋትን በመደገፍ ላይ የሚገኙም ታሪካዊ ጠላቶች ንብረት እንደሆነ የሚታመን ነው ሲሉ ተናግረዋል ይህ የጦርነት አውሮፕላን ተመቶ ወድቋል መባሉን ሱዳንና የትግራይ ኃይሎች ሀሰት ነው ሲሉም አስተባብለዋል አምባሳደር ይበልጣ ለአምሮ ለሱዳን መገናኛ ብዙሀን ሰጥተዋል በተባለው መግለጫ ኢትዮጵያ አየር ሀይል እንዳለው ከሱዳን የተሻገረ የጦር አውሮፕላን የጦር መሳሪያ ጭኖ ለትግራይ ሀይሎች ሊያደርስ ሲል ተመጥቷል ማለታቸውን የሱዳን ዜና አገልግሎት ዘግበዋል የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፋደል አብዱላ ፋደል አምባሳደሩ የሰጡት መሰረተ ቢስክስ ግንኙነታችን ማጠናከር በሚሹት ሁለቱ ሀገራት ዲፕሎማሲያዊ ግንኙነት ላይ አሉ ጉዳይ ተጽዕኖ ያሳድራል ሲሉ ለአምባሳደር ይበልጣል አምሮ ተናግረዋል ሲል ሱና ዘግቧል ፈቃድ ሳያገኝ ኢትዮጵያን ድንበር ተሻግሮ በመግባቱ ተመቶ መውደጉ ከተነገረ በኋላ ተመሳሳይ በረራዎች ወደ ትግራይ ሲደረጉ መቆየታቸው የተለያዩ መገናኛዎች ብዙሃኖች እየገለጹ ይገኛሉ ያለፈው ሳምንት ክስተት ይፋ ከመደረጉ ከቀናት በፊት አዲስ አበባ ላይ ከወጣቶች ጋር ውይይት ያደረጉ ጠቅላይ ሚኒስቴር አብይ ከየት እንደሚነሱ ባይገለጽም ድብቅ በረራዎች ወደ ትግራይ ሲደረጉ እንደነበረ መንግስት እንደሚያውቅ መናገራቸው ብሔራዊ ቴሌቪዥን ዘግቧል የተወደዳችሁ የቻናላችን ቤተሰቦች ለዛሬ ቀረብንላችሁ መረጃ የተከታተላችሁትን ነው ይመስል ነበር ለቻናላችን አዲስ ከሆናችሁ የሰብስክራይብ መልእክቱን መጫን እንዳትረሱ ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ መረጃውን ወደ እናንተ በማቀበሉ በኩል እነ አዲሱ አለማየው ቆይታ አደረ